ሰላም ጤና ይስጥልኝ ክብራትና ክብራን የሄልዝ ኢዲኬሽን ቻናል ቤተሰቦች እንደምን አላችሁ እኔ አለው እግዚአብሔር ይመስገን ደና ዶክተር ዮሐንስ በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁኝ ሀሳብ አስተያየታችሁ አይለኝ ጥያቄያችሁን ደግሞ ከታች በኮመንት ላይ አስፍሩልኝ እንግዲህ ክብራትና ክብራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው በምሽት የቤት ውስጥ የእርግ እና ምርመራ በሽንት ማድረግ ይቻላል ወይንስ ደግሞ አይቻልም ትክክለኛ ውጤቱን በዚህ ሰዓት ይነግረናለይ እንዲሁም ደግሞ መቼ ወይም ምን ሰዓት ላይ የእርግዝና ምርመራን በቤት ውስጥ ብናደርግ ትክክለኛ ውጤት ሊነግረን ይችላል የሚለውን እጅግ በጣም በስፋት ዘርዝሬ የምነግራችሁ ይሆናል ምን ሰዓት ላይ የእርግዝና የቤት ውስጥ ሙከራ ብታደርጉ ትክክለኛ እርግዝና እንደተፈጠረና እንዳልተፈጠረ በእርግጠኝነት ይነ ነግራችኋል የሚለውን በሚገባ በደንብ አለው በተጨማሪም የእርግዝና ሙከራውን በምታደርጉበት ጊዜ ምን ማድረግ እንደሌለባችሁና ምን ማድረግ እንዳለባችሁም በስፋት የማነሳ ይሆናል እስከ ፍጻሜው ድረስ አብራችሁን ቆዩ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ጠቃሚ የጤና መረጃን ማግኘት የምትችሉ ይሆናል እንዲሁም ደግሞ በቅንነት ላይክና ሼር በማድረግ ሌሎችንም አስተምሩ ስልባክብሮ ትጠይቃችኋለሁኝ እስከ ፍጻሜው አብረን እንቆይ የቤት ውስጥ የእርግዝና ምርመራ በምታደርጉበት ጊዜ እጅግ በጣም ጥንቃቄ ማድረግ መቻል ይጠበቅባቸዋል ምክንያቱም አንዳንድ ጊዜ የቤት ውስጥ የእርግዝና ምርመራ ትክክለኛ እና የውሸት ኔጌቲቭ እንዲሁም የውሸት ፖዘቲቭም ሊሰጣችሁ ይችላል ስለዚህ የእርግዝና ምርመራ በምታደርጉበት ጊዜ በቤት ውስጥ በጣም ጥንቃቄ ማድረግ ይጠበቅባቸዋል በተጨማሪም የእርግዝና ምርመራን በምታደርጉበት ጊዜ በአንድ የኤችስጂ ቴስተር ወይም ደግሞ የእርግዝና መመርመሪያ ኪት እርግጠኛ መሆን መቻል የለባችሁም ምክንያቱም አንድ የኤችሲጂ ቴስተር ብቻ ገዝታችሁ ምርመራ በምታደርጉበት ጊዜ የተለያዩ በርካታ ነገሮች ሊፈጠሩ ይችላሉ ስለዚህ ትክክለኛ ውጤቱን ላይነግራችሁ ይችላል ትክክለኛ የእርግዝና ምርመራን በምታደርጉበት ጊዜ እንደ ሰአቱ እንደ አንዳንድ ሁኔታዎች ሊወሰን ይችላል ትክክለኛ ውጤትን ለማግኘት ስለዚህ ትክክለኛ የእርግዝና ምርመራ አድርጋችሁ ክለኛ ውጤት እንዴት እንደምታገኙ በስፋት አሁን እነግራችኋለሁ የቤት ውስጥ የእርግዝና ምርመራ ወይም ደግሞ በሽንት የሚደረግ የእርግዝና ምርመራ ብዙ ጊዜ የኤችሲጂ ሆርሞንን ነው ቴስት የምታደረጉት ማለት ነው ይህ ኤችሲጂ ሆርሞን ምንድን ነው ልትሉ ትችላላችሁ በቅድሚያ ኤችሲጂ ምንድን ነው የሚለውን በደንብ ልንገራችሁ ኤችሲጂ ማለት ሂማን ጎናዶ ትሮፒን የምንለው ሆርሞን ነው ይህ ፅንስ በማዕፀን ስጥ ከተተከለ በኋላ በእንግዲህ ልጅ የሚመረተው ሆርሞን ነው የሆርሞኑ ዓላማ ሰውነታችሁ የወር አበባ መምጣት እንዳይከሰት የሚያደርገውን ፕሮጀስትሮንን ማመንጨት እንዲቀጥል ማድረግ ነው ይህ የኢንዶሜትሪያል ማፀን ሽፋንና እርግዝናችን ይከላከላል ስለዚህ ኤችሲጂ ሆርሞን ማለት እንግዲ የሚመነጨው በእንግዲህ ልጅ አማካኝነት ነው እርግዝና ከተፈጠረ በኋላ የሚመነጭ የሆርሞን አይነት ነው ልክ እርግዝናችሁ ከ8 እስከ 12 ሳምንታት ባለ ጊዜ ውስጥ ይህ የኤችሲጂ ሆርሞን በጣም በከፍተኛ ሁኔታ እየጨመረ ይሄዳል ታዲያ ይህ የኤችሲጂ ሆርሞን መቼ ነው እርግዝና ከተፈጠረ በኋላ በጣም በከፍተኛ ሁኔታ በሰውነታችሁ ውስጥ ወይም ደግሞ በሽንታችሁ ውስጥ መታወቅ የሚችለው የሚለውን በሚገባ ማወቅ መቻል አለባችሁ በርካታ ሰዎች የሚሳሳቱት በእርግዝና ቴስት አማካኝነት መቼ ይመስላችኋል ልክ ግንኙነት ካረጉ በኋላ ከሳምንት በኋላ እንዲሁም ደግሞ ከቀናቶች በኋላ እርግዝና እንደተፈጠረና እንዳልተፈጠረ ቼክ ያደርጋሉ ያ በትክክል ስተት ነው ወይም ደግሞ ትክክለኛ ውጤት እንድታገኙ አያደርጋችሁም ምክንያቱም ይህ ኤችሲጂ ሆርሞን በሽንታችሁ ውስጥ ስለማይታወቅ በዛ ጊዜ እርግዝና እንደተፈጠረና እንዳልተፈጠረ በትክክለኛነት ማወቅ አትችሉም ታዲያ እርግዝና ከተፈጠረ በኋላ ይህ ኤችሲጂ ሆርሞን ልክ ከቀን 10 እስከ 15 ቀን ባለ ጊዜ ማለትም ከግንኙነት በኋላ እርግዝና ከተፈጠረ ግንኙነት ካደረጋችሁ ወይም ደግሞ የግብረስጋ ግንኙነት ካደረጋችሁ በኋላ ከ10 እስከ 15 ቀን ባለ ጊዜ ውስጥ ይህ የኤችሲጂ ሆርሞን በሽንታችሁ ውስጥ መታወቅ ወይም ደግሞ መጠኑ እየጨመረ ይመጣል ስለዚህ በዛ ጊዜ ነው የእርግዝና ቴስት ብታደረጉ ትክክለኛ ውጤት የሚሰጣችሁ ያም ሆኖ በምትሰሩት ደግሞ አንዳንድ ስህተት የኤችሲጂ ሆርሞን በሽንታችሁ ውስጥ በመደበኛነት እያለ ፎልስ ውጤት ወይም ደግሞ የውሸት ውጤት የምታገኙበት በርካታ ምክንያቶች አሉ እነዚህን ምክንያቶች እነግራችኋለሁኝ ስለዚህ የኤችሲጂ ሆርሞን ግንኙነት ካደረጋችሁ በኋላ እንደነገርኳችሁ ከአስር እስከ 15 ቀን ባለ ጊዜ ውስጥ ነው በጣም በከፍተኛ ሁኔታ በሽንታችሁ ውስጥ የሚኖረው ስለዚህ ብዙ ጊዜ የግብረ ስጋ ግንኙነት ካደረጋችሁ በኋላ ከአስር እስከ 15 ቀን ጠብቃችሁ ፕሪግናንሲ ቴስት ማድረግ ትችላላችሁ ልክ በቤታችሁ ውስጥ በዛ ጊዜ ትክክለኛ ውጤትን ሊነግራችሁ ይችላል አንዳንድ ጊዜ የእርግዝና ምርመራ በምታደርጉበት ጊዜ ፕሪግናንት ከሆናችሁ ሁለቱም መስመሮች በሚገባ ይበራሉ ወይም ደግሞ ቀይ ይሆናሉ እንደ ምርቱ ይለያያል አንዳንድ ምርቶች የፕላስ ወይም ደግሞ የማይነስ ሳይን የሚያሳያቸዋለ ፖዘቲቭ ወይም ደግሞ ኔጌቲቭ ማለት ነው ፖዘቲቭ ማለት የዋር ፕሬግናንት ወይም ደግሞ አርግዛቸዋል ማለት ነው ኔጌቲቭ ከሆነ ደግሞ እርግዝና አልተፈጠረም ማለት ነው ስለዚህ እንደምትገዙት የእርግዝና ቴስተር ይለያያል ስለዚህ ብዙ ሰዎች ግን የምትጠቀሙት የመስመሮቹን ነው ስለዚህ ሁለት መስመሮቹ አንድ ላይ ከበሩ እርግዝና ተፈጥሯል ይባላል ነገር ግን አንዳንድ ጊዜ አንዷ መስመር ደብዘዝ ልትል ትችላለች አንደኛው ደማቅ መስመር ይሆንና አንደኛው መስመር ደግሞ ደብዘዝ የሚል ከሆነ እርግዝና ተፈጥረዋል ነገር ግን ቴስት ያደረጋችሁት በጣም ቀደም ብላችሁ ወይም እርግዝና ቼክ በምታደርጉበት ጊዜ ምናልባትም ብዙ ፈሳሽ ጠጥጣችሁ ምናልባትም ደግሞ ቼክ ያደረጋችሁበት ሰዓት በጣም ለቴስት ወይ ሆርሞኑ በከፍተኛ ሁኔታ በሽንታችሁ ውስጥ እንዳይገኝ በሚያደርግበት ሰዓት ከሆነ ትክክለኛ ውጤት ላያሳያችሁ ይችላል ያ ማለት መስመሯ አንደኛዋ ደብዘዝ ትላለች እንደዚህ አይነት ምልክት ከገጠማችሁ ቢያንስ ከሳምንት በኋላ ትክክለኛ አርግዛችኋል የሚል ውጤት ስለሆነ በድጋሜ ከሳምንት በኋላ ቼክ ማድረግ መቻል ይጠበቅባቸዋል። በአጭሩ እንደ ርሱ እንግዲህ እንደምንመለከተው ማታ ላይ ወይም ደግሞ በምሽት የእርግዝና ምርመራ ማድረግ ይቻላል ወይንስ ደግሞ አይቻልም የሚለውን አሁን በዝርዝር እንመልከት በአጭሩ ማታ ላይ የእርግዝና ምርመራ ማድረግ ይቻላል ምንም የሚገድባችሁ ነገር የለም ነገር ግን በምሽት የእርግዝና ምርመራ ማድረግ ትችላላችሁ ይሁን እንጂ ትክክለኛ ውጤት ለማግኘት አናሳ የሆነ እና አስተማማኝ ውጤት የሚገኝበት ሰዓት አይደለም በሽንታቹ ላይ የሚሞረከዙ የቤት ውስጥ የእርግዝና ምርመራዎች ለተወሰኑ ኤችሲጂ ምላሽ ለመስጠት የተነደፉ ናቸው የእንግዴ ልጅ ይህንን ሆርሞን ያመነጫል እናም በእርግዝናችሁ ከ8 እስከ 1 ሳምንታት ውስጥ የኤችሲጂ መጠን በከፍተኛ ሁኔታ በፍጥነት ይጨምራል ኦቭሌሽን ከጀመረ በአስረኛው ቀን በግምት የወራ በሚመጣበት በመጀመሪያው ቀን ማለት ነው ብዙ ጊዜ እርግዝና የሚፈጠረው ልክ ቀጣይ የወራ ሊመጣ ሁለት ሳምንታት አካባቢ ሲቀረው እርግዝና ይፈጠራል ምክንያቱም በዛ ጊዜ ስለሆነ ኦቭሌት ምታደረጉት ስለዚህ ልክ ቀጣ የወራዋችሁን በምትጠባበቁበት ጊዜ እርግዝናችሁ 15 ቀናት ይሆነዋል ማለት ነው ስለዚህ በዛ ጊዜ የኤችሲጂ ሆርሞን በከፍተኛ ሁኔታ በሽንታችሁ ውስጥ ይኖራል ምክንያቱም እርግዝናችሁ ሁለት ሳምንታትን ስለሚያስቆጥር ስለዚህ ልክ የወራባችሁ በሚመጣበት ሰዓት በምትጠብቁበት ጊዜ እርግዝና ከተፈጠረ በዛ ጊዜ ማወቅ ይቻላል በሽንታችሁ ውስጥ በቤት ውስጥ በሚደረግ የእርግዝና ምርመራ በቂ ኤችሲጂ በዛ ጊዜ መኖር አለበት በማታ ወይም ደግሞ በምሽት ሳይሆን በጠዋት የእርግዝና ምርመራን ለማድረግ መምረጥ ከሚያስገኛቸው ጥቅሞች አንዱ ሽንታቹ የበለጠ ጠንካራ ሊሆን ይችላል ምክንያቱም ማታ ማታ የእርግዝና ምርመራ በምታደርጉበት ጊዜ ብዙ ፈሳሽ ልጠጡ ትችላላችሁ በጣም ብዙ ፈሳሽ በምትወስዱበት ጊዜ የኤችሲጂ መጠን ከሽንታችሁ ውስጥ በጣም በከፍተኛ ሁኔታ ይቀንስና ትክክለኛ ውጤት እንዳታገኙ ያደርጋቸዋል ነገር ግን በማለዳ ወይም ደግሞ በጠዋት የእርግዝና ምርመራን በምትሞክሩበት ጊዜ ማታ ላይ ወይም ደግሞ ለሊቱን ብዙ ፈሳሽ ስለማትጠጡ በሽንታችሁ ውስጥ የኤችሲጂ መጠን በከፍተኛ ሁኔታ ጠንካራ ስለሚሆን ጠዋት ላይ ምንም ፈሳሽ ሳትጠጡ የእርግዝና ምርመራ በምታደርጉበት ጊዜ ትክክለኛ ውጤትን ለማግኘት ይረዳቸዋል በምሽት የእርግዝና ምርመራ ካደረጋችሁና አሉታዊ ከሆነ ወይም ደግሞ እርግዝና አልተፈጠረም የሚል ውጤት ከነገራችሁ ምን ማድረግ አለባችሁ የሚለው ልንገራችሁ በቤት ውስጥ የእርግዝና ሙከራዎችን በተመለከተ የውሸት አሉታዊ ወይም ደግሞ የውሸት እርግዝና ተፈጥሯል እድሎች ከሐሰት አዎንታዊ በጣም ከፍተኛ ናቸው በምሽት የእርግዝና ምርመራ ካደረጋችሁና አሉታዊ ከሆነ ወይም ደግሞ ኔጌቲቭ ከሆነ በትክክል እርጉዝ እንዳልሆናችሁ ለማረጋገጥ በጠዋት ወይም በጥቂት ቀናት ውስጥ ሌላ ምርመራ ማድረግ መቻል ይጠበቅባቸዋል ምክንያቱም እርግዝና ተፈጥሮ የትክክለኛ ያልሆነ ውጤትን ሊሰጣችሁ ስለሚችል ጠዋት በማለዳ ወይም ደግሞ ሌላ የእርግዝና ምርመራ ከሳምንት በኋላ በድጋሜ ቼክ ማድረግ ይጠበቅባቸዋል ምክንያቱም ብዙ ጊዜ እርግዝናን ቼክ ለማድረግ ወይም ደግሞ ለመመርመር በጣም ምቹ ጊዜ ነው ብዬ የምነግራችሁ የወራባችሁ ከቀረ በኋላ አንድ ሳምንት ጠብቃችሁ በዛ ጊዜ የእርግዝናን በቤታችሁ ወይም ደግሞ በህክምና ተቋም ቴስት ብታደርጉ ተመራጭነት አለው አንዳንድ ጊዜ የምትገዙት የምርት እቃዎች ወይም ደግሞ የእርግዝና መመርመሪያ እቃዎችም ምናልባትም በመጓጓዣ ምክንያት በሙቀት አማካኝነት ኤክስፓርድ ሊያደርጉ ወይም ደግሞ ላይሰሩ ይችላሉ ምንም ቀኑ ኤክስፓርድ የሚያደረገው ዘግይቶ ወይም ደግሞ ጊዜ ቢቀረውም አንዳንድ ጊዜ በመጓጓዣ ላይ ወይም ደግሞ ወደ ሀገር ውስጥ በሚገባበት ሰዓት በምቹ ባልሆነ መጓጓዣ አማካኝነት ምርቱ ላይሰራ ይችልና የተሳሳተ ውጤት ሊሰ ሊሰጣችሁ ስለሚችል ምንጊዜም የእርግዝና ሙከራን ወይም ደግሞ የእርግዝና ምርመራን በቤታችሁ ቴስት በምታደርጉበት ጊዜ የውሸት ውጤት ሊፈጠር ስለሚችል አንድ የእርግዝና ምርመራ ብቻ ፈጽሞ አትጠቀሙ ቢያንስ ቢያንስ ሁለት የእርግዝና ምርመራ መሞከሪያ መጠቀም መቻል ይጠበቅባቸዋል በተጨማሪም በትክክለኛ እርግጠኛ ለመሆን ሳምንት ጠብቃችሁ ደግሞ በድጋሜ ሌላ ምርመራ ማድረግ መቻል ይጠበቅባቸዋል ምክንያቱም ያልተፈለገ እርግዝና ተፈጥሮ ሌላ ነገር ውስጥ ልትገቡም ስለምትችሉ ጥንቃቄ ማድረግ መቻል ይጠበቅባቸዋል አስቀድማችሁ በሚገባ መጠንቀቅ አለባችሁ ለሐሰት አሉታዊ ወይም ደግሞ የውሸት የእርግዝና ተፈጥረዋል ውጤት እንዲሰጣችሁ የሚያደርጉ የተለያዩ ምክንያቶች አሉ እነዚህም እርግዝና ምርመራን በምታደርጉበት ጊዜ በቤት ውስጥ መድኃኒቶችን ከወሰዳችሁ ትክክለኛ ውጤት ላይሰጣችሁ ሰጣችሁ ይችላሉ የተወሰኑ መድኃኒቶች የእርግዝና ምርመራው በትክክለኛ እንዳይሰራ ጣልቃ ሊገቡ ይችላሉ በተጨማሪም በሁለተኛ ደረጃ ደግሞ የተዳከመ ሽንት ካለ ነው ሽንታቹ ከማለዳዊ ይልቅ በምሽት የበለጠ ሊቀልጥ ይችላል ወይም ደግሞ የኤችሲጂ መጠኑ ከፍተኛ አይሆንም ብዙ የተጠናከረ ሽንት መኖሩ ጠዋት የእርግዝና ምርመራ ማድረግ ከሚያስገኛቸው ጥቅሞች ውስጥ አንዱ ነው ምንጊዜ የእርግዝና ምርመራ የሚመከረው ጠዋት ነው ምንም ፈሳሽ ሳትጠጡ ሶስተኛ ደግሞ የእርግዝና ምርመራ ካደረጋችሁ በኋላ ውጤቱን በጣም ቀደም ብላችሁ ወይም ደግሞ ፈጥናችሁ ለማንበብ አትቾኩሉ መጠበቅ መቻል ይጠበቅባቸዋል የኤችሲጂ ደረጃዎች በቤት ውስጥ የእርግዝና ምርመራ ለመለየት በቂ ጊዜ ያስፈልጋቸዋል እርግዝናን ቀደም ብሎ እንደሚያውቅ የሚገልጽ የእርግዝና ምርመራ እየተጠቀማችሁ ቢሆንም እንኳን ከአሉታዊ ውጤት መጠንቀቅ አለባችሁ ምክንያቱም አርግዛችሁ የተሳሳተ አለረገዛችሁም ሊላችሁ ስለሚችል ችላ ሊያስብላችሁ ይችላል ለትክክለኛ ውጤት በአምራቹ እንደታዘዘው ሂደቱን ለማካሄድ ጊዜ መውሰድ አስፈላጊ ነው አሉታዊ ውጤት ካገኛችሁ ጥቂት ቀናትን መጠበቅና እንደገና መሞከር አለባችሁ በተለይም በማለዳ ወይም በጠዋት ሞክሩ ስለዚህ የእርግዝና ምርመራን በምታደርጉበት ጊዜ ምን ያክል ደቂቃ መጠበቅ አለብኝ የሚለውን ከምርቱ ወደ ምርቱ ስለሚለያይ ምርቱ ላይ የሚገኘውን ንባብ በሚገባ አንብባችሁ በዛ መሰረት መጠበቅ መቻል ይጠበቅባችኋል አንድ የሽንታችሁ ውስጥ ብቻ ነክራችሁ ቶሎ ፈጥናችሁ አውጥታችሁ ምርቱን ወይም ደግሞ እርግዝና ተፈጥሯል ወይም አልተፈጠረም የሚለውን ውጤት ለማየት መቸኮል መቻል አይጠበቅባችሁም የምርት መጠኑን በሚገባ ማንበብ አለባችሁ ላይ ላይ የተጻፈውን የገዛችሁበትን አንብባችሁ በሚገባ ተረድታችሁ በቂ የሆነ ደቂቃዎችን መጠበቅ መቻል ይጠበቅባቸዋል በምሽት የእርግዝና ምርመራ ካደረጋችሁ በኋላ አወንታዊ ከሆነ ወይም ደግሞ አርግዛችኋል የሚል ውጤት ካሳያችሁ ምን ማድረግ አለባችሁ የሚለውን ደግሞ አሁን እነግራችኋለሁ በምሽት የእርግዝና ምርመራ ካደረጋችሁና አወንታዊ ውጤትን ካያችሁ ወይም አርግዛችኋል የሚል ውጤትን ካያችሁ እርጉዝ የመሆናችሁ ከፍተኛ እድል አለ ማለት ነው የውሸት አወንታዊ ውጤትም የሚከሰትበት በርካታ ምክንያቶች አሉ እነዚህም ኤክቶፒክ እርግዝና ወይም ከማዕፀን ውጭ እርግዝና ከተፈጠረ ከማዕፀን ውጭ እርግዝና ቢፈጠርም እርግዝናው አይቀጥልም እንዲወገድ ይደረጋል ነገር ግን የእርግዝና ምርመራ በምታደርጉበት ጊዜ ፖዘቲቭ ውጤትን ይሰጣቸዋል እርግዝና አለ ይላቸዋል ነገር ግን እርግዝናው የማይቀጥልና መወገድ ያለበት የእርግዝና አይነት ነው ሁለተኛ ደግሞ የቅርብ ጊዜ እርግዝና ማጣት ካለ ያ ማለት ፅንሱ በራሱ ጊዜ ከተወገደ ወይም ደግሞ ከወረደ ሚስከሬጅ ከሆነ እንዲሁም ደግሞ በራሳችሁም አቦርሽን ካረጋችሁ በኋላ የእርግዝና ምርመራ በምታደርጉበት ጊዜ የውሸት የሆነ ፖዘቲቭ ወይም ደግሞ የውሸት አርግዛችኋል ውጤትን ሊሰጣችሁ ይችላል ሌላኛው ደግሞ እንደ ኦቨር ሳይስት ያሉ አንዳንድ የእንቁላል ሁኔታዎች ሆኖም እነዚህ ግን እንብዛም የሚከሰቱ አይደሉም ከስንት አንድ ጊዜ የሚከሰት ችግር ነው ታዲያ ክብራትና ክብራን ተመልካቾቼ የእርግዝና ምርመራ ታዲያ ለማድረግ የተሻለው ጊዜ መቼ ነው ምን ሰዓት የእርግዝና ምርመራን ማድረግ አለብኝ ትክክለኛ ውጤት ለማግኘት የሚለውን ደግሞ አሁን እነግራቸዋለሁ። ትክክለኛ የእርግዝና ምርመራ ውጤት ለማግኘት ጊዜው በጣም አስፈላጊ ነው ጊዜ አይነት አለው ቀል ብታደርጉ ትክክለኛ ውጤት ላታገኙ ትችላላችሁ ማታ ብታደርጉ ትክክለኛ ውጤት ላታገኙ ትችላላችሁ ምክንያቱም ቀኑ ሙሉ በርካታ ፈሳሽ ስለምትወስዱ የሽንታችሁ በሽንታችሁ ውስጥ ያለው የኤችሲጂ መጠን ጠንካራ አይሆንም እንደ እንዳልኳችሁ ሊቀልጥ ይችላል የእርግዝና ምርመራ ለማድረግ ጊዜው እንደሆነ ከመወሰናችሁ በፊት ሊታሰብባቸው የሚገቡ በጣም በርካታ ምክንያቶች አሉ ትክክለኛ ውጤትን ከፈለጋችሁ ምርመራውን ከማድረጋችሁ በፊት ግምት ውስጥ ማስገባት ያለባችሁ በርካታ ነጥቦች አሉ እነዚህን አንድ በአንድ ልንገራችሁ አንደኛ በወር አበባ ዑደት ውስጥ ያላችሁበትን ቦታ ማገናዘብ አለባችሁ በሽንት ላይ የተመሰረተ የእርግዝና ምርመራ የወር አበባችሁ ካለፈ ከአንድ ሳምንት በኋላ በጣም ትክክለኛ ውጤትን ይሰጣችኋል ያ ማለት የወር አበባችሁ ከሚመጣበት ጊዜ ጀምሮ ከቀረ የወር አባችሁ የወር አበባችሁ ከቀረ አንድ ሳምንት ከሆነው በዛ ጊዜ ማድረግ በጣም ውጤታማ ነው የወር አበባ ዑደታችሁ መደበኛ ያልሆነ ከሆነ ደግሞ ከተጸነሰበት ቀን ጀምሮ ሁለት ሳምንታት ያክል መጠበቅ ጥሩ ነው ያ ማለት ግንኙነት ካደረጋችሁ በኋላ ከሁለት ሳምንታት በኋላ ብትሞክሩ በጣም ተመራጭነት አለው ይህ የኤችሲጂ ደረጃዎች በቤት ውስጥ የእርግዝና ምርመራ ላይ ለመመዝገብ ከፍ ለማድረግ በቂ ጊዜን ይሰጣል ሁለተኛ ደግሞ የቀኑ ሰዓት ወይም ደግሞ በምን ሰዓት ወይም ጊዜ ማድረግ አለባቸው የሚለው ነው ጠዋት በቤት ውስጥ የእርግዝና ምርመራዎችን ለማድረግ በጣም ጥሩ ጊዜና ሰዓት ነው ምክንያቱም በሽንት ውስጥ ያለው የኤችሲጂ መጠን ከአንድ ምሽት በኋላ ብዙ መጠጥና ፈሳሽ ስለማትወስዱ በጣም ስለሚሰበሰብና ጠንካራ ስለሚሆን ነው በእርግዝናችሁ ገና በጣም ቀደም ብለው ከሆነ ቴስት ያደረጋችሁትና የኤችሲ ደረጃዎች ገና መጨመር ከጀመሩ በምሽት ላይ አለመሞከር ጥሩ ነው ምክንያቱም እርግዝናችሁ ገና ከሆነ ወይም ደግሞ የእርግዝና ምርመራውን ወይም ኤችሲጂ ቴስቱን በጣም ፈጠን ብላችሁ ምናልባት ከአንድ ሳምንትና ከስምንት ቀን በኋላ ከሆነ ቴስት ያደረጋችሁት በተለይ በተለይ በዚህ ጊዜ ማታ ላይ ቼክ ማድረግ የለባችሁም ሶስተኛ የምናነሳው ነጥብ ደግሞ የእርግዝና ምልክቶችን እንዳያችሁ ነው የጠዋት ህመም የጡት ህመም ወይም ሌሎች የመጀመሪያ የእርግዝና ምልክቶች ከተሰማችሁ የመጨረሻውን የወራ ቀን ማሰብና ትክክለኛ ውጤትን ለማግኘት በቂ ጊዜ እንዳለ ለመወሰን ይጠቅማል አስቀድማችሁ ምርመራ ካደረጋችሁና ግልጽ ያልሆኑ ውጤቶች ካሉ ጥቂት ቀናትን መጠበቅ ወይም በጠዋት እንደገና መሞከር አለባችሁ አስታውሱ ምንም አይነት የእርግዝና ምርመራ በትጠቀሙ ወይም ስትወስዱ ትክክለኛ ውጤቶችን ከፈለጋችሁ የአእምራችሁን መመሪያ በትክክል መከተል ይጠበቅባቸዋል ምርቱ ላይ የተጻፈውን በሚገባ አንብባችሁ በዛ መልኩ መሄድ መቻል ይጠበቅባቸዋል በተጨማሪም የእርግዝና ምርመራን በምታደርጉበት ጊዜ በቤት ውስጥ ፈጽሞ ፈሳሽ መውሰድ መቻል የለባችሁም ጠዋት ምንም ሳትጠጡ ቴስት አርጉ ምንም ፈሳሽ ሳትወስዱ ቴስት ማድረግ ይጠበቅባቸዋል እንዲሁም የእርግዝና ምርመራን ቴስት ለማድረግ የግብረስካ ግንኙነት ካደረጋችሁ ከ ስ እስከ 15 ቀን ባለ ጊዜ ወይንም ደግሞ ልክ ቀጣይ የወራባችሁ በሚመጣበት ጊዜ ቴስት ማድረግ እንዲሁም የወራባችሁ ከቀረ ከአንድ ሳምንት በኋላ ቴስት ብታረጉ ትክክለኛ ውጤትን የሚሰጣችሁ ይሆናል ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ እንደተማራችሁበት ተስፋ አደርጋለሁኝ የእርግዝና ምርመራ በቤት ውስጥ ወይም ደግሞ ኤችሲጂ ቴስትን በሽንት ላይ የሚደረግ የእርግዝና ሙከራን መቼ ማድረግ አለብኝ ማታ ቢደረግ ችግር አለ ወይንስ ደግሞ መቼ ምን ሰዓት አማራጭ ነው ወይም ትክክለኛ ውጤትን ይሰጠናል የሚለውን በሚገባና በስፋት ተመልክተናል ጠቃሚ ጤና መረጃን እንዳገኛችሁበት ተስፋ አረጋለሁኝ ሀሳብ አስተያየታችሁ አይለኝ ለሌላ ሰውም ደግሞ እንዲደርስ ላይክና ሼር ማድረጋችሁን እንዳትዘነጉላለሁኝ በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን መልካም ጊዜ መልካም ቆይታ ቻውቻው